ኦኬ ፓወር ማለት in science and engineering ዲፋይን ስናደርገው ፓወር ማለት it is the time rate of doing work ማለት ነው። ወይም በሌላ አባባል the delivery of ኢነርጂን ትራንስፈር ማድረግ ወይም ደግሞ it is a transfer of energy ማለት ነው። transfer of energy the expressible as power can be expressed as the amount of work done which can be represented by W or the energy transferred divided by the time interval t ይሄንን ምን ብለን እንጠራዋለን? ፓወር ብለን እንጠራዋለን። ሶ ምንድነው እዚህ ጋር የምንመለከተው ምንድነው? the work done during the time interval is called average power። ይሄ ቀላል ዴፊኒሽኖች ነው፣ ከዚህ በፊት ታውቁታላችሁ። ማቴማቲካሊ ፓወርን ዲፋይን ማድረግ እንችላለን። ማቴማቲካሊ ፓወር ማለት change in W over change in T work done over time ማለት ነው። work done over time ነው። we can also use the definition of we can also see the definition of instantaneous power. Instantaneous power can be represented by በp represent እናደርገዋለን። instantaneous powerን እንደምትመለከቱት ለማሳየት አንዳንድ ጊዜ አይመችም፣ በp represent እናደርገዋለን ማለት ነው። instantaneous power በp represent እናደርገዋለን። define ስናደርገው it is the limiting value of the average power as change in t approaches to 0 ማለት ነው። as change in t approaches to 0 ማለት ነው። ስለዚህ ኢንስታንት ማለት ከዚህ በፊት ዴፊኒሽኑን እንደምናውቀው ለምሳሌ ፖዚሽን ዲስፕሌስመንት ኢንስታንቲኒየስ አክሰለሬሽንን ከዚህ በፊት ምን ብለናል? at ኢንስታንቲኒየስ አክሰለሬሽን ማለት the acceleration at instant time ብለናል። በተመሳሳይ ኢንስታንቲኒየስ ፓወር ምዝ ላይ ዲፋይን ስናደርገው the power at instant time ነው ማለት ነው። ያ ማለት ኢንስታንት በፊዚክስ ምንድነው? ፊክስድ ታይም ኦፍ ኢንተርቫል ማለት ነው። የሆነ ፓወር at የሆነ ታይም ኢንተርቫል ላይ ማለት ነው። ስለዚህ ኢንስታንቲኒየስ ፓወር ማለት the power at instant time of interval ማለት ነው። ማቴማቲካሊ ፓወርን በዚህ መልኩ ዲፋይን ማድረግ እንችላለን። ፓወር ማለት ሊሚት ኦፍ ፓወር ማለት change in work over change in t as change in t approaches to 0 ነው ብለናል። ስለዚህ limit of work done with respect to time at change in t approaches to 0 ነው። ስለዚህ ይሄ ከማን ጋር እኩል ነው ብለናል? ከዚህ በፊት ምን ብለናል? position displacement instantaneous velocity ማለት limit of change in x over change in t as change in t approaches to 0 ነው ብለን ነበረ ካስታወሳችሁ። ያ ከማን ጋር እኩል ነው ብለናል? ከፈርስት ደሪቬቲቭ ኦፍ ፖዚሽን ዲስፕሌስመንት x ጋር እኩል ነው ብለን ነበረ። change in x over change in t ጋር ማለት ነው። በተመሳሳይ እዚህ ምንድነው ያደረግነው? ይሄ ሊሚት ኦፍ work done over change in t as change in t approaches to 0 ከማን ጋር እኩል ነው? dw over dt ጋር ፈርስት ደሪቬቲቭ ኦፍ work done with respect to time ጋር እኩል ነው ማለት ነው። እኩል ነው። then ሌላ የምንመለከተው ምንድነው? ሪሌሽንሺፕ ነው የምንመለከተው። ሪሌሽንሺፕ ያ ማለት the relationship between work done and power with force ማለት ነው። ስለዚህ ፓወር ማለት ከዚህ እንደምንመለከተው ፓወር ማለት work over change in t ነው ብለናል። ይሄ ከማን ጋር እኩል ነው? work done with constant force ጊዜ work done ዲፋይን ስናደርገው f change in position displacement r ነው ብለናል። ስለዚህ position displacement r ነው። ስለዚህ በወርክ ቦታ f change in r ሰብስቲቱት ስታደርጉት ምን ይሰጠናል? power equals to f change in r over change in t የሚለውን እናገኛለን። which is equals to f force multiplied by the velocity v ብለን ሪሌሽናቸውን ፓወር ኢኳልስ ቱ ኤፍቪ ብለን ካልኩሌት ማድረግ እንችላለን፣ ማወቅ እንችላለን ማለት ነው። ወይም ይሄን በሌላ አባባል መግለጽ እንችላለን። ምን ብለን መግለጽ እንችላለን? እዚህ ጋር ተመልከቱ። ፓወር ማለት ሊሚት ኦፍ ፓወር ዲፋይን እናደርገው መጀመሪያ the limiting value of work done w over change in t as change in t approach to 0 ነው ብለናል እዚህ ጋር። በተመሳሳይ ፓወር ማለት
ሊሚቲንግ ኦፍ ዘ ሊሚት ኦፍ ወርክ ዴን ኤፍ ቼንጅ ኢን አርን የወርክን ቫሊዩ ሰብስቲቱት አድርገን ኦቨር ቼንጅ ኢን ቲ አስ ቼንጅ ኢን ቲ አፕሮች ቱ ዜሮ ታደርጉትና which is equals to ምን ይሆናል? ፎርስ ኮንስታንት ወደ ውጭ አውጥታችሁት ሊሚት ኦፍ ቼንጅ ኢን አር ኦቨር ቼንጅ ኢን ቲ አስ ቼንጅ ኢን ቲ አፕሮች ዜሮ። ይሄ ማለት ዲአር ኦቨር ዲቲ ጋር እኩል ነው። ከዚህ ፓወር ኢኳልስ ቱ ኤፍ ዲአር ኦቨር ዲቲ ኢኳልስ ቱ ዲአር ኦቨር ዲቲ ማለት ፈርስት ደሪቬቲቭ ኦፍ ፖዚሽን ዲስፕሌስመንት ኤክስ ምንድን ነው ብለናል? ከዚህ በፊት ቬሎሲቲ ነው ብለናል። ስለዚህ ኤፍ መልቲፕላይድ ባይ ቪ አድርጋችሁ ማግኘት ትችላላችሁ ማለት ነው። ኦኬ ይሄ ስለ ፓወር ነው። ፓወር እዚች ጋር ግልጽ ያልሆነ ነገር ካለ ያው እንደምትመለከቱት ቀረጻውም ያን ያክል አይደለም፣ ግን ይጠቅማችኋል ብዬ ስለማስብ ብቻ ነው ያዘጋጀሁት። ያልገባችሁ ነገር ካለ እና የምትፈልጉት ፕሮብለም ካለ ከፓወር በኮሜንት ላይ አስቀምጡልኝ። በእርግጠኝነት በደንብ አድርገን ሰርተን አብረን እንሄዳለን ማለት ነው። አብረን እንሄዳለን።